ለሰዎችም ነገራቸው ትልዲምቱ ግን በዚህ ኢኮኖሚ ቀርበላንተ ይሄቱ በዚህ ይሄት ሊጠብቁ ነው ለሱ ይሄቱ እኛ ወደዚህ ወደ ትልዲምቱ ሆነ ወደ ታች ትንሽ ጎይን ከፋአለን በዚህ ወዴት ወደታች ወደ ትልዲምቱ ኮዴም ይሱ ነው ያሰብኩት ሰው ይደምሉ ሰርቪስም አለ ትልዲምቱ ይሄድ ግን ያመሻል አሁን የምንለው አሁን ነው በቃ ይሄን ዳቆመ ነው የምንለው እንግዲህ ይሄ ያለ አሁን ይሄ ሲዞር ታቦቱ በዛ በኩል ሲዞር ሲሳት ዞር ነው እሱ እንግዲህ የመጣ ነው አሁን ታች ነው ማዘረ ምን ያህል ጊዜ እስከ 9 ይዞራል ብሩ እኔ ጀምር ይተኛ ምን እስከ 9 ይዞር ይመስለኛል ይሄ ከጨረስ ከበቃ ወደ ታች ነው አራተኛ ላይ ታች ነው